ጤና ይስጥልኝ፣ እንዴት ናችሁ? ሰላም ነው? ዛሬ አንድ በጣም የሚገርም ነገር ነግራችሁ ፈልጋለሁ፣ ከእንግሊዝኛ ቋንቋ ጋር የተያያዘ። እንግዲህ አብዛኞቻችን ያው በእንግሊዝኛ ስለተማርን ስንሰራም ስለነበረ ላይክ ችግር አይደለም ምናምን ብለን ልናስብ እንችላለን። ማለት በቃ በእንግሊዝኛ ተምሬ ያለው፣ በእንግሊዝኛ ሰርቼ ያለው፣ በእንግሊዝኛ አስተምሬ ያለው፣ ስብሰባዎች በእንግሊዝኛ ተሳትፌ ያለው ብዙ ምናምን ብለን እና ትላንት ያጋጠመኝ ነው ነገራችሁ። ሱቅ ቃል ገዛ ሄጄ ነበር እና ከዛ መግዛት የፈለግኩት አልሙኒየም ፎይል፣ ይሄ የምግብ ምናምን የምንጠቀልልበት አለ እና የት እንዳለ ላገኘው አልቻልኩም ሱቅ ውስጥና ከዛ ሱቁን ለምትሸጠው ላስተናጋጇ እንድታሳየኝ ፈልጌ ነው እና አልሙኒየም ፎይል ጠጋልኩኝና ፕሊዝ ካን ሾው ሚ ዌር ካን አይ ጌት አልሙኒየም ፎይል አልኳት ማለት ነው። በተአምር አልገባት። አርባ ጊዜ ይሆናል የደገምኩት። እንዴ ምንድን ነው? እኔ ነኝ እንግሊዘኛ አቃተኝ ወይስ እሷ ነው ያልገባት ብዬ ላይክ የሆነ እየቀለደችብኝ ነው እንደ ያለችው ብዬ ነገር ሳቄ መታ ማለት ነው። እና ድጋሜ ንገረኝ ትለኛለች። በምልክት አስረዳው። በምልክት አስረዳው። ብዙ ነገር አረኩ። ብቻ በቀላሉ አልሙኒየም የምንለው አልሙኒየም፣ እኛ እንግዲህ አሉሚኒየም ምናምን ነው የምንለው። እዚህ ደግሞ ምንድን ነው ያለችው መሰለኝ? ቆይማ አሉሚኒየም አሉሚኒየም እኔ ማውቀው አሉሚኒየም ነው ይባለው። ወዳጆች ይሄ የኢትዮጵያ እንግሊዘኛ እኛ የፈጠርነው እንግሊዘኛ አለ፣ ወሬ የሆነ ሀገር የሰማነው እንግሊዘኛ አለ። እንግዲህ አስተማሪ እንደዛ ብሎ ነግሮናል። ፕሬዲክቴብል ላይም እንግዲህ ሳይንስ ላይ ምናምን ሰምተናል ምን ተብሎ እንደሚጠሩ የተለያዩ ኤሌመንቶች እና አሉሚኒየም። እኔ ማአት ጊዜ አልሙኒየም ነው ሲባል ማውቀው። ከዛሬ በኋላ እንግዲህ አልሙኒየም አይደለም አሉሚኒየም የሚል ሌላ ስም ሰጥተውታል። ነዚህ ሰዎች እንግሊዘኛውን ሲያበላሹ አበላሽተውታል። በቃ እንግሊዘኛ ምንም ድሮ የነበረው እንግሊዘኛ አሁን የለም። በቃ እንዳለ በአጭሩ ያው ምንድን ነው ልነግራችሁ የፈለግኩት በተለይ ከእንግሊዘኛ ቋንቋ እውቀት ጋር በተያያዘ እዚህ ሀገር እንግዲህ እንግሊሽ ስፒኪንግ ሀገር ሄዳችሁ መማር ስትፈልጉ ፈተና ወዳጆች እንትን አይደለም፣ ላይክ ወረቀት ላይ የምናነበው አይደለም። ምንፈተነው ሰዎች የሚያወሩትን መስማት እና ምንሰማ የምናወራውን ደግሞ ለሰዎች ማስረዳት ጋር ነው ችግሩ የሚመጣው። እና ልክ እኔ አሁን እኔ ማውቀው አልሙኒየም ስሙ ተቀይሮ ምን ሆነ ማለት ነው፣ አሉሚኒየም ሆነ ማለት ነው። እና አሉሚኒየም ራሱ በትክክል ማለት ነው አሁንም እጠራጠራለሁ። ድጋሜ ሄጄ ብጠይቃት መግባባት መቻላችንን እርግጠኛ አይደለሁም። እና አሁን ብዙ ጊዜ ምን ይሉኛል አንዳንድ ወጣቶች ሲቪ ምናምን እንደዚህ ሳነብ አፕሊኬሽን ሌተራቸው ላይ በተለይ ሲቪያቸው ላይ እንግሊዘኛ ኤክሰለንት፣ አማርኛ ኤክሰለንት፣ ሌሎችም ቋንቋዎችም ኤክሰለንት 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 የምንለው ነገር አለ። እንግዲህ እንደዛ አይደለም ነው ነጥቡ። በደንብ እንድትረዱ የሚያስፈልገው የቋንቋ እውቀት ማለት የተጻፈ ነገር ማንበብና እንደዚህ አይነት ነገር ጋር ብቻ ማለት አይደለም። በተለይ የቋንቋ ባለቤቶች ከሆኑ ሰዎች ጋር የመግባባት በደንብ ያለ ምንም ችግር መግባባት እና ኦፍኮርስ ወደ መጻፍና ወደ ማንበብ ስንሄድ ደግሞ ኢቭን ሰምና ወርቅና እንደዚህ ምሳሌያዊ አባባሎችን ማወቅም ይጠይቃል። እና በአጭሩ ዛሬ እንግዲህ በሰኞ ቀን ነው፣ ማክሰኞ ነው ዛሬ፣ ማክሰኞ ከሰዓት ቺን ደስ የምትል የአንድ ሱቅ ውስጥ የተፈጠረችውን አጋጣሚ ልንገራችሁ ብዬ ነው። እኔ በጣም ገርሞኛል፣ ምክንያቱም ብዙ ጊዜ ወሰደ፣ ቢያንስ 40 ጊዜ
ያው ሳጋን ነው ከግነት ጋር 40 ጊዜ ሳልደግመው አልቀርም እና አልሙኒየም ብዬ ለማለት ማለት የነበረብኝ ምንድን ነው እንግዲህ ከዛሬ በኋላ አልሙኒየም ወቁ ስሙ ተቀይሯል እንዳትሳሳቱ አልሙኒየም ሳይሆን አሉሚኒየም ነው የሚባለው ቋንቋው ተበላሽቶታል ብያችኋለሁ አማርኛችንን እንግሊዘኛችንን እኛ በአማርኛ አመሳስለን አስተካክለን ሰርተነው ነበር አይደል ኢትዮጵያ እንደምታውቁት እኔ ሳስተምር እንግዲህ ተማሪዎቼ እንግሊዘኛ አልገባኝም ስል ሰምቼ አላውቅም ይረዱኛል ለምን ያው ሳስተምር በአማርኛ ቀይጬ ስለማስተምር ወይ እናቴ እና ወዳጆች ለግልጽ በደንብ እንትን ወደ ቁም ነገሩ ልምጣላችሁ እና የቋንቋ እውቀት ሲባል የሆነ እንትን አይደለም ሪሊ በጣም ታዩታላችሁ ላይክ እንደዚህ ኔቲቭ ስፒከርስ ዋና ተናጋሪ የቋንቋ ባለቤቶች ጋር ስንግባባ ነው ከእነሱ ጋር ስንነጋገር ነው የሚገባ ምኑ ጋር ክፍተት እንዳለን ምን እንደተሳሳትን ዋናው መሰማማት እኛ ምን ልበላችሁ ልክ ድሮ ዴንማርክ ሀገር ከዴኒሾች ጋር ስንነጋገር ኮፕንሃገን እንላለን ለምሳሌ ኮፕንሃገን ስንል ግራ ይገባቸዋል ኮፕንሃገን የሚባል ከተማ የለንም ይላሉ ለምን ኮምንሃውን ነው የምትባለው እነሱ ሲጠሯት ኮምንሃውን ምናምን ብለው የሆነ በጣም አሰማምረው ነው የሚጠሯት እና ትኖት ኮፕንሃገን ለምሳሌ የከተማውም ክፍል የኮፕንሃገን ከተማ አንድ ክፍል አለች እና ፍሬድሪክስበርግ ምንላት እኛ በአማርኛ በደንብ ቀይጠን ፍሬድሪክስበርግ ብለን አስረግጠን ነው የምንናገረው እነሱ ደግሞ ፌስቢያ ነው የሚለዋት ማለት ነው ፍሬድሪክስበርግ ምትለዋል ፍሬድሪክስ በርግ ነው የሚለው እንግዲህ በትክክል ላምብቦ ካላችሁ ረገጥ አድርጋችሁ ፍሬድሪክስ በርግ ነው ፍሬድሪክስ በርግ ነው የሚለው እንግሊዘኛው እነሱ ደግሞ እንደሚሉት ፌስቢያ ነው የሚሉት ፌስቢያ ፍሬድሪክስ በርግ የነበረው ፌስቢያ ሆነ ማለት ተቀየረ አሁን እንደዛ እና ሁሉም ኔቲቭ ቋንቋዎች ላይ የየራሱ የቋንቋው ባለቤት የሚናገርበት መንገድ አለ አማርኛም ላይ ኦሮምኛም ላይ ትግርኛም ላይ ብትሄዱ ጉራግኛም ላይ ሲዳምኛም ወላይት ሁሉም የየራሱ አላቸው የሆነ ኔቲቭ ተናጋሪና የቋንቋው ባለቤትና ለምዶ ወይም በትምህርት አውቆ የሚናገር ሰው የሚያነጋግራቸው መለየት ይቻላልና እንግዲህ ባጭሩ ላይክ ቺን ትንሽ ፈገግ የምታስብል ከቋንቋ እውቀት ጋር የተያያዘች እንትን ለሀሳብ ልንገራችሁና መፍትሄው ምንድን ነው ከብዙ ሰው ጋር መነጋገር ነው የሚያስፈልገው እንግዲህ የቋንቋ እውቀት የምናዳብረው የቋንቋው ባለቤቶች ሲናገሩ በማዳመጥ ከነሱ ጋር በመናገር እንደነሱ አርጎ ለመናገር ለመግባባት መሞከር ነው የሚያስለምደን ማለት ነው እንጂ ቀላል እንዳልሆነ ላስረዳችሁ ብዬ ነው ተረፈ መልካም ጊዜ ይሁንላችሁ በእያላችሁበት ያው ዛ እንትኑ ግቢያችን አካባቢ እንግዲህ እንዲከም የሚያምረው እንትንም ላሳያችሁ ብዬ ነው እና ብዙ ቆንጆ ነገር አለ ይታዩ የምትችሉት ይህን አካባቢ ደስ ይላል እንደዚህ ደግሞ አድርገን እኛም ካምፓሳችን እንድናሳምር መኖሪያ አካባቢያችን እንድናሳምር የአረንጓዴ እንትን ላይ እንድትሳተፉ የአረንጓዴ አሻራ ላይ እንድትሳተፉ ለማስታወስ ነው በተረፈ በያላችሁበት መልካም ጊዜ ይሆንላችሁ አመሰግናለሁ ትንሽ ፈገግ እንድትሉ ፈልጌ ነው